እግዚአብሔር ሆይ በሉ። ክብር አሁን ያገኘኝ። በዚህ ክብር ውስጥ ጨለማ፣ በሽታ፣ ጥያቄ ሁሉ እንደ ሰም ይቀልጣል። አምናለሁ ይሄን ክብርህን በላይ ላይ በላይ ላይ ግለጠው። እጆቻችሁን አንሶ። ክብር ማለት የሚታይ የሚዳሰስ የሚጨበጥ ምስክርነት የሚያመጣ የእግዚአብሔር ኃይል ማለት ነው። ክብር ማለት በሶስት ፊደል የሚገለጥ ዝም ብሎ ሰዎች ጠርተውት የሚያቆሙት ነገር አይደለም። ክብር ተገለጠ ማለት የሆነ ነገር ሆኗል ማለት ነው። አንዳንድ ሰዎች ክብር የሚባለውን ነገር በተለያየ መንገድ ይናገሩታል። ሰው ጥሩ አምልኮ ካመለከ ከዘለለ ደስ ካለው ክብር ተገለጠ ይላል። እሱ ማለት ክብር ማለት አይደለም። ጉባኤ ውስጥ በጥሩ ቃል ከተጽናና ወይም ጥቁሩ ቃል ከሰማ ክብር ተገለጠ ይላል። ጥሩ ሐሳብ ነው፣ ግን እሱም ማለት አይደለም። የእግዚአብሔር ክብር ተገለጠ ማለት አንድ ሰው የሚዳስሰው የሚጨብጠው አንተም የምትናገረው የምትናገር የሆነ ነገር ሕይወትሽ ላይ መጥቷል ማለት ነው። አሜን አላለም አንድ ሰው? የሆነ ነገር ሆኗል ማለት ነው። ለምሳሌ ዛሬ የእግዚአብሔር ክብር ተገለጠ ካልከኝ ምን ሆነ ብዬ ነው የምጠይቀው። እንደ እግዚአብሔር ቃል ምን ሆነ? አንድ ሰው ከዛ መሃል እኔ ለዚህ ዓመት ያህል እስረኛ ነበርኩ ተፈታው ካለ የእግዚአብሔር ክብር ምን ብሏል? ተገልጧል። መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 2 ላይ የወይን ጠጅ አልቆባቸው በሚንጫጩ ሰዎች መካከል ጌታ ኢየሱስ ክርስቶስ ተገለጠ ይላል። ከዛስ ውሃውን ቅዱና ስጡ አለ፣ ወደ ወይን ጠጅ ተቀየረ ይልና እዛው ቦታ ላይ የእግዚአብሔር ልጅ ኢየሱስ ክርስቶስ በዚያ ክብሩን ምን አለ? ገለጠ ይላል። ክብር ተገለጠ ማለት የሆነ የማይጠበቅ ነገር ሆኗል ማለት ነው። መጽሐፍ ቅዱስ የክብር መንፈስ የሚለው ይሄንን መንፈስ ነው። አሜን። ውሃ በራሱ ውሃ ውስጥ ያለው ኬሚካል H2O ነው። ብዙ ሰዎች እንደምታውቁት ሁለት ሃይድሮጅን እና አንድ ኦክሲጅን ሲቀላቀሉ ውሃ ይሆናል አሉ አስተማሪዎቹ። ስለዚህ ውሃ ውስጥ ያለው ኮንቴንት ውሃ የሚያረግ ነው። ነገር ግን ፊዚካሊ ሳይሆን ኬሚካሊ በቁመናው ሳይሆን በኮንቴንት በያዘው ኤሌመንት ውስጡ ባለው ንጥረ ነገር ሙሉ ለሙሉ ሲቀየር ተአምራት ሆነ እንላል። ያ ተአምራት የሚሆነው ግን ክብር ሲገለጥ ነው። አንድ ሰው አሜን ይበል። አሁን ውሃው ውሃ ነው፣ ሲቀመስ ውሃ ውሃ ነው የሚለው። ያኛው ግን ወይን ወይን ነው የሚለው። ወይን ኤችቱ አይደለም፣ ይኖረው ይሆናል እንጂ ግን ውስጡ ወዲያው ነው የተቀየረው። ምን ሆነው ግን ክብር ሲገለጥ። ዛሬ የሻገተ የማይረባ የማይቀየር ደስ ማይል ደስ ማያሰኝ ብዙ የታገላችሁት ነገር በሕይወታችሁ ካለ ክብር ሲገለጥ ኮምፕሊትሊ ሙሉ ለሙሉ በጌታ በኢየሱስ ክርስቶስም ይቀየራል። አንድ ሰው አሜን አላለም? ዛሬ የሚያምን ሰው ካለ ጮሆ አሜን ይበል። እስቲ አንድ ሰው ነገሩ እንዲቀየር የሚፈልግ ሰው፣ ትላንትና በሽተኛ ከነበረ ዛሬ ሙሉ ጤነኛ መሆን የሚፈልግ ሰው፣ ይሄ የሚሆነው የእግዚአብሔር ክብር ሲገለጥ ብቻ ነው። ይኸውላችሁ the glory of God፣ ይሄ የእግዚአብሔር ክብር በቀጥታ ከእግዚአብሔር ህልውና ጋር ይገናኛል። የእግዚአብሔር ህልውና ካለ ክብሩ በዛ ውስጥ ምን ይላል? ይገለጣል። የእግዚአብሔር ህልውና እግዚአብሔርን በሚፈልጉና በቅዱሳን መካከል ደግሞ ይገለጣል። ኢየሱስ ይባረክ። ይሄ የቅዱሳን መሰባሰብ እግዚአብሔርን ህልውና የሚያመጣ ከሆነ ህልውና ውስጥ ደግሞ የእግዚአብሔር ምን አለ? ክብር አለ። ክብር ተገለጠ ማለት የሆነ ጥያቄ የያዘ ሰው እስቲ እጆቹን ያሳየ። ኦኬ፣ የላቸውም ያላቸው ብቻ እስቲ ያላቸው። የሆነ ጥያቄ የያዘ አሁን ከባዶ ነገር ወደ ሆነ ሙላት የሚያመጣ የእግዚአብሔር መንፈስ አግኝቶ ከሆነ ያ ሰዓት ምን ሆነ ማለት ነው? ክብር ተገለጠ። ለዚህ ነው አጋንንቶች የኔ ፊት የኔ ጨርቅ የኔ
physical appearance or menamen adellem mian safasfacho kibir ayaqomacho amena chu lkar li haymanotenya and so zallu amen emil so kallu amen ibal zare la and so egziaber amlak kibrun igeltna yetasere neger yibetasal qember yisabaral ጥያቄ ይመለሳል አሜን ፈውስ ይሆናል አሜን ተአምራት ይሆናል አሜን አምላክ በጉዳዮቻችሁ ላይ ክብር እንዲገልጥ ነው የምፈልገው አሁን አሜን እንዴ አንድ ሰው ግን አሜን አላለም አሜን የሚያምን ሰው ብቻ አሜን ይበል አሜን በኢየሱስ ክርስቶስም እግዚአብሔር አምላክ እዚህ ጋር የሆነ አንድ ትልቅ በሽታ ያለበት ሰው ካለ በሽታው ተነሳ ማለት ተፈወስኩ ከሚለው ቃል በፊት አንድ መረዳት ያለበት ነገር በላዩ ላይ የእግዚአብሔር ክብር ተገልጧል ማለት ነው። አሁን አንዳንድ ሰው አጋንንት ከላዩ ላይ ጮሆ ወጣ ማለት ወጣ ከሚለው ነገር በፊት የእግዚአብሔር ክብር በሰውነትሽ ላይ እንደ ሰይፍ አልፏል ማለት ነው። ያን ጊዜ ሰዎች ይፈታሉ። ያን ጊዜ ታሪክ ይቀየራል። አሁን አንድ ሰው ጮሆ ክብር ይበላል አንድ ጊዜ ባካ ያገኘኝ በርጮውና እ የኛ ሰውነት ወይም ገላ ወይም ተፈጥሯዊ ማንነታችን በትክክለኛው መልስ የሚያገኘው የእግዚአብሔር ክብር ኮኔክት ሲያደርግ ብቻ አሜን ትላላችሁ የእግዚአብሔር ክብር ሲገናኘው ብቻ ነው የእግዚአብሔር ክብር ያልተገናኘው ማንነት እንደነበረ ይመለሳል እኔ እንደነበረ መመለስ አልፈልግም የሚል ሰው ካለ እጆቹን አውጥቶ ጌታ ሆይ በሉ እንደ ሙሴ ጸልያለሁ ክብርህን አሳየኝ አይሰማም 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 ጌታ ሆይ እንደ ሙሴ እጸልያለሁ ክብርህን አሳየኝ መንፈሳዊ ዓለም ክብር ያለበት ዓለም ነው አሜን አሜን ይሄ ፍጥረታዊ ዓለም ያንን በእግዚአብሔር ክብር ውስጥ ያለውን ኃይል መገናኘት አለበት ዛሬ ዘርማንዘር ላይ አለ ህይወታችሁ ላይ አለ ኑሯችሁ ላይ አለ እግዚአብሔር አምላክ ከላያችሁ ላይ ይሰብራል አሜን እስኪ አንድ ሰው አሜን ይበለኛ ትላልቅ አለቃነን የሚሉ እርኩሳን መናፍስቶች አሁን ደንግጠዋል አሜን አያለሁ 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 ዘርማን ዘራቹ ላይ ያለ የጨለማ መንፈስ አሁን ደንግጠዋል አሜን እነግራቸዋለሁ እላያቹ ላይ ያሉ ብዙ ችግር የምትሏቸው ነገሮች 99%ዎቹ ያጋንንት ምክንያት ናቸው ሰልፍ ኮዝ ዲውን ድንገት ምናምን የሚባለው እንደ 1% አይሞላም ሁሉም ምንጫቸው ከአጋንንት አንድ ሰው አሜን አላለም አሜን በሽታ የማን ነው የሰይጣን ነው ምንም ስም ልናወጣለት አንችልም ጭንገፋ የማን ነው ሐዘን ለቅሶ የማን ነው የጠላት ነው ማንኛውም በህይወታችሁ ላይ የምታዋቸው የምታስተናግዷቸው ኔጌቲቭ ካለፈቃዳችሁ ላይያችሁ ላይ የተቀመጡ ነገሮች ተቀላላ ከጠላት ኦፕሬሽን ጋር ይገናኛሉ የጠላት ስራ ፈረሰ ማለት አንተ ካለህበት ነገር ወጣህ ማለት ነው አሜን አላለም አንድ ሰው ለዚህ ነው ጠላቶቻችሁ በመዋርት በድግምት በጥንቆላ በአስማት በየትኛውም አጋንንታዊ በሆነ ተጽዕኖ እናንተን አሁን የነገርኳችሁን ነገር ማድረግ ነው የሚፈልጉት ክብር ሲመጣ ግን ምርጫ የላቸውም ከላያችሁ ላይ ይነሳሉ አሜን እግዚአብሔር አምላክ ስሙ ይባረክ አሜን ለዚህ ነው ሰው የእግዚአብሔርን ክብር ሊጠማ የእግዚአብሔርን ክብር ሊጠራ ሊፈልግ የሚገባው ያለ ክብር ምን ለያየት የለም እጆቻችሁን አንሱ የእግዚአብሔር ክብር ውስጥ በሉ ኃይል አለ
የእግዚአብሔር መገኘት ውስጥ በሉ ክብር አለ። ሂሳቡ እንደዛ ነው። መገኘት ውስጥ ክብር አለ። ክብሩስ ምን አለ? ኃይል አለ። የእግዚአብሔር ክብር ተገለጠ ማለት የእግዚአብሔር ኃይል መጣ ማለት ነው። አንድ ሰው ክብርህን አሳየኝ ይበል ዛሬ። አረ አሜን አላለም? አንድ ሰው የሚያምን ሰው ጮሆ አሜን ጩና ከዚህ በላይ አሜን በሉ። የሚገርመኝ ነገር ልንገራችሁ። አንድ እህት በገስታውስ ውስጥ መጣች። እቺ ሴት ረጅም ቁመናዋ በጣም እንደው ሰዎች በዚህ ዓለም ቆንጆ እንደሚሉት አይነት ያላት ነች። ግን አላገባችም። ቢያንስ በህይወቷ ከሀያ ጊዜ በላይ ኢንጌጅመንት ወይም ደግሞ የጋብቻ ነገር ጀምራ ሀያ ምናምን ጊዜ ፌል አድርጎባታል። ላታገባ የምትችል አይነት ሰው አይደለችም። እና በጣም ብዙ ገስታውሶች ሄጃለሁ፣ በጣም ብዙ የእግዚአብሔር ሰዎች ጋር ሄጃለሁ፣ አንዳንዶቹ እንደውም ያጫውቱኛል አለች። አንቺ እኮ ምንም አልሆንሽም፣ ሜንታልሽ ነው እንጂ ሳይኮሎጂካሊ ተጎድተሻል፣ ይሄ ስለሆነብሽ እንጂ ምንም አይደለሽም፣ ራስሽን አስተካክለሽ ህይወትሽን መጀመር ትያለሽ ይሉኛል አለች። እኔ ግን ያለብኝን ነገር የተረዳ የለም። ምክንያቱም ገና የአስራ ሁለት ዓመት ህፃን እያለሁ መናፍስት በሌሊት ይመጣ ነበር እኔ ጋ እና ተሸክሞኝ በምድር ላይ ሰማይ የሚነኩ ረዣዥም ዛፎች ጫፍ ላይ ያስቀምጠኛል። 12 ዓመት እያለዋል እና እዛ ሆኖ ግብረ ስጋ ግንኙነት ያደርገኛል አለች። 12 ዓመቱ አሁን። አንዳንድ ቀን ይመጣና ደግሞ እንደገና በምድር ላይ ገደል፣ በጣም ጥልቅ ገደል ውስጥ ይዞኝ ይወርዳል። እዛም እንዲህ ያደርገኛል። ከ12 ጀምሮ አሁን 40ዎች ውስጥ ደርሻለሁ እስካሁን አላለች። አሁን ደግሞ ድሮ በህልም ነበር የሚመጣው። አሁን ደግሞ አንዳንድ ጊዜ እንዲህ ቁጭ ብዬ ገና መኝታ ውስጥ ገባ ግድግዳ ውስጥ አልፎ ይመጣና አልጋ ውስጥ ገብቶ ከኔ ጋር እንደ ባል ይተኛል አለች። ብዙ ቦታ ሄጃለሁ። እንግዲህ ዩቲዩብ ላይ ነው ያየሁት፣ አሁን ቅርብ ጊዜ ነው ያየሁት እና እዛ ብሄድ እፈወሳለሁ አልኩ አለች። በህይወቴ አጋንንት እንደሆነ እያወቅ ጉባኤ ውስጥ ገብቼ ውጣ ሲባል አንድም ቀን ጮሆ ወጥቶ አያውቅም። ይሄን የሚገርመኝ ወይ የእግዚአብሔር ኃይል ነው ወይስ ደግሞ ይሄኛው ነው አቅሙ ትልቅ ብዬ እገረማለሁ። እና የእግዚአብሔር ሰው ምን እንደሆነ አላውቅም፣ እንግዲህ ለጸሎት ነው የመጣሁት አለች። እኔ ደግሞ የእግዚአብሔር ክብር ላይ ተደግፌ እንደዚህ አልኳት፣ ዛሬ ይሄ ከአስራ ሁለት ዓመት ጀምሮ ያሳደገሽ ይጮሃል አልኳት። ጮሆ ይወጣልሻል አልኳት። እንዲህ ሳውዝ አፍሪካ ጆሃንስበርግ ነበርኩ፣ እንትን ነበርኩ፣ በቃ ብዙ ዓለም ላይ ነበርኩ አለች። መኖሪያ ረዥም ሀገር እዚህ ሳውዝ አፍሪካ ነበር። አሁን እንኳን ስመጣ ከሶስት ቀን በፊት እንደ አውሮፕላን ነገር መጣና በመስኮቴ ትክክል ቆመ። ከዛ ከአውሮፕላን ነገር ውስጥ እንዲህ ዝቅ ብሎ ወረደና ጀለቢያ ምናምን እንደዚህ እንደ አረቦች ያረገ ገባና ልብሱን አውልቆ ተኛና ከዛ ጠበቁት፣ በሩን ከፈተና ሄዳለች። እንደዚህ እያየሁት ነው የሚገባው የሚወጣው አለች። እንደዚህ አይነት ጠንካራ ነገሮች በምንድን ነው የሚሰበሩት? በእግዚአብሔር። የእግዚአብሔር ኃይል የት ውስጥ ነው ያለው? የእግዚአብሔር ክብር ውስጥ። ይኸው ፕሊስ ካልኩሌት አድርጎ የእግዚአብሔር ክብር ውስጥ ምን አለ አልኩኝ? ኃይል አለ። እንደዚህ አይነት ትልልቅ ነገሮች የሚሰበሩት በእግዚአብሔር ክብር ብቻ ነው። አሜን። አሁን እንደዚህ አይነት መናፍስቶች ዝም ብሎ እንደዚህ ትናንሽ አይነት ነገሮች አሉ። ጄኔሬሽን ላይ የሚቀመጡ ርስት አለን ኪዳን አለን የሚሉ በቃ የእኛ ርስት አለን የሚሉ በደንብ ፊዚካሊ በደንብ ወደሚታየው ዓለም የተገለጡ ናቸው። እነኚህ ከባድ ስለሆኑ የእግዚአብሔር ክብር ካልመጣ ሰዎቹ ነፃ መውጣት አይችሉም። በሕይወቴ ላይ ብዙ ገንዘብ አልፏል አለች። አንድ ብር ግን የለኝም። አሁንም በድጎማ ነው የምኖረው።
እህቶቼ ከንተናገር ከንተናገር ይልካሉ አለች። እንዴ አይነት መንፈስ ያለበት ሰው በቃ ለዘላለም እንግዲህ ከ12 ዓመት ጀምሮ አያሳዝንም ወይ? ዛሬ የምስራች ልንገራችሁ። አማኝ ካለ ብቻ ነው የምናገረው። ከልጅነትም ይሁን ከማጸንም ይሁን የያዛችሁ የመጨረሻ ተስፋ ይቆርጣል ዛሬ። ለምን ብትሉ የእግዚአብሔር ክብር ይገለጣል። ያ ክብር ሲገለጥ ፈጽሞ ነጻ ትሆናላችሁ። እግዚአብሔር አምላክ ድንቅ ነገር ያደርጋል። አሜን። እጆቻችሁን አንሱና ጌታ ሆይ በሉ። የምጠይቀው አንድ ነገር ነው በሉ። ክብር ይገለጥ፣ ፍታኝ፣ ጥያቄ ይመለስ፣ በቃኝ በሉ። Thank you Jesus. Thank you Jesus. Thank you Jesus. Thank you Jesus. የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።